መፎካከራችንስ እሺ ሁለታችንም ጥፋት ነው። መሳደባቸው ግን ማኪ በነገረችኝ መንገድ ሳስበው በጣም አብስተውታል። ዲስ ከዛሬ እንዴት ነው ቻልኳቸው? እና አሁን ወሰንሽ? አዎ በቃ ወስኛለሁ። የፈለግሽውን ሰው የመርዳት መብት አለሽ። እሳቸው የሚፎካከሩት እዳለብሽ? ምንም እዳ የለብኝም እኮ። ደግሞ ስልኩን ከዘጋሽ በኋላ አሳዝነውሽ ብታለቅሽ እንጣላለን። እሺ ወስኛለሁ። እዩ ምንም አይነት ውሳኔ ቢሰጠኝ በጸጋ አቀበላለሁ። ማዘር ግን ጥፋታቸው ካልገባቸው አንድ ቀንም አብሬያቸው አላድርም። ሁለተኛ አልሰድብሽም ብለሽ ቃል ግቢልኝ አለችሽ? ወይ ጸጋ እንደው ፈጣሪ ያሳየሽ ነው። እስቲ ወልጂ ግዴለሽ፣ ስለ እዩ አታስቢ። ትልቅ ሰው ነው፣ ምንም አይሆንም። ባይሆን ይቺ ሙሽሪትን ስርዓት አስይዣት። እስከ መቼ እንድሸከማት? ትከሻችን ጎበጠ እኮ። እውነትሽን ነው፣ እውነትሽን ነው። ዛሬ በቅድመ ሁኔታዋ ከተስማማሽላት ነገ እጅሽን ጠምዘዛ የፈለገችውን ቃል ታስገባሻለች። እሷ አታደርገውም ብለሽ ነው? ታደርገዋለች። ዛሬ አንቺን አልሰማም ካለች ነገ ልጆች ስትወልድ ምን ልታደርግ እንደምትችል አስቢው። እኔ በፈለግኩት አስተዳደግ ነው የሚያድጉት ትልሻለሽ። ገና በቤታችን የሌለ ፈዛዛ አስተዳደግ አሳድጋ ልጆቹን ፈዛዛ አርጋ ልታስቀራቸው። ሙሉዬ ገብቶሻል እኮ። ከዚህ በኋላ ያሳስበኝ አንዴ ላናግሮት። ይቅርታ ለመጠየቅ ካልሆነ አትድከኝ። ማዘር ለቁም ነገር ነው፣ አንዴ ላናግሮት። ዛሬ ዋናው ቁም ነገሩ ይቅርታ መጠየቅሽ። እመኑኝ ትልቅ ጉዳይ መፍጠር አያቅተኝም። ልጆት እንዳይጨነቅ ብዬ ነው። ለዩ ከሆነ አታስቢ፣ ትልቅ ሰው ነው። አንቺ ለልጄ ተጨንቀሽ አባ ግድ የለሽ። ድጋሜ ላይሰድቡኝ ቃል ካልገቡልኝ ትልቅ ውሳኔ ወስናለሁ። ታዲያ ማን ያዘሽ? ተዉ ግን ማዘር ተዉ ተዉ፣ ልለምኖት። ወይ ወይ፣ ለዚህ ለማለቃቀስ ነው ውሳኔሽ? ያስተውሉ፣ ተዉ፣ ለልጆት ብዬ ነው። አረ ራስ ነሽ የምትጎጂው። እዩማ እኔ እናቱ እያለሁ አይጎዳም። እሺ ከዛሬ ጀምሮ ውሳኔን አልቀይርም። ወይ እኔ ወይ እርሶ ከዚህ ቤት እንለቃለን። ምን ነው? ምን አስደነገጠሽ? ይኸውልህ እዩዬ፣ በስልክ ነገርሽኝ አይደል? እንዲ አሁንም ልደግሚልኝ ነው? ግን የዛሬው ከባድ ነው እዩ፣ ከባድ ነው። ይኸውልሽ፣ አዲስ ነገር ካልተፈጠረ በቀር ምንም መድገም አያስፈልግም። በእርግጠኝነት ከማኪ ጋር አውርታለች፣ እናም እንዳትስማሚ ብላታለች። ቆይ ሰው ለምንድን ነው የራሱ ኑሮ የማይኖረው? ድሮ ድሮ ውፍረት የድሎት ምልክት ነው እየተባለ ብዙ ሰው ለመወፈር ይሰባበር ነበር። አሁን ደግሞ መክሳት ውበት ነው እየተባለ ሁሉም ፍዳውን ይበላል። ዋናው ነገር ግን ወፈርክም ከሳህም አንተ ጤናማ መሆን ብቻ ነው። ሰው ያለውን ይበል፣ ኑሮውን የምትኖረው አንተ ነህ እንዴ? ቆይ ያሰሚውስ ቢሆን የተባለውን ነገር በሙሉ እየሰማ መተግበር አለበት እንዴ? ትንሽ ማመዛዘን የለበትም እንዴ? ይቅርታ፣ አንተም ላይ ጮፍኩብህ መሰለኝ፣ ግን እውነቱ ይሄ ነው ኤዱ። እርግጠኛ ነኝ የወሰንሽው ውሳኔ አንቺ ውሳኔ አይደለም። የሰው ውሳኔ ደግሞ ከወሰንሽ የተሳሳተ ነው ማለት ነው። እንኳን ሌላ ሰው አንተንም አልሰማህም። እኔማ ባልሽ እኮ ነኝ። ዲቆይ ባለፈው ምንድን ነው ያልከኝ? ምን አልኩሽ? ሰው እንደፈቀድሽለት ነው። እንዲያከብርሽ ያረግሽው ሰው ያከብርሻል፣ እንዲንቅሽ ያረግሽው ሰው ግን ይንቅሻል አላልከኝም? እሺ ከማዘር ጋር ስትጋጩ ከተቆጣችሽ ተጋፈጫት፣ ዝም እንዳትያት አላልከኝም? እኔ እማን ተጋፈጫት አልኩሽ? አዎ ሀሳብህን ቀይረ ይርገጡሽ እያልከኝ ነው? አይ እንደሱም አላልኩም። እንዴት ነው መጋፈጣቸው ስልክ? ክብርሽን የሚነካ ነገር ከተናገሩሽ በአክብሮት ተቃውሚያቸው አላልከኝም? እንደውም እንዴት ስልህ፣ ማዘርዬ ከተቆጡኝ ይከፋኛል፣ ከከፋኝ ደግሞ እንጋጫለን ባያቸው አልከኝ። ይህንን ምን ነኝ ያልኩት? አዎ እንደሱ ከሆነ በእልህ የባሰ እንጋጫለን ስልህ፣ ከተጋጫቸው እንደሱ የማዘር ጥፋት ነው፣ የአንቺ ኃላፊነት ራስሽን ማስከበር ነው አላልከኝም? እኔ ምንም ትዝ አይለኝም ሄዱ። እንዴ እና መቼ ነው? እሺ ቆይ የኔ አንበሳ ብዬ ቅጽል ስም ያወጣውልክ? ብያታለሁ። የሚገርመው በአንበሳውን ያስታወስኩት ግን ሁሉንም ነገር ያልኩት ተከባብረው እንዲኖሩ እንጂ እንዲጋጩ አልነበረም። እማ ትንሽ አምባገነን ናት። አየህ
አምባገነን ሰው ደግሞ ዝም ስትለው የፈጠረ ነው ይመስለው። ስለዚህ ኤዱን ትንሽ እንድትጋጫት ያደረኩት ቢያንስ እማ እንዳልፈጠረቻት እንድታቅም እንጂ እንዲህ እንዲሆን አልነበረም። እዩዬ፣ እኔ አንተ የምትመክረኝን በጭራሽ አረሳም። እኔ አንዳንዴ ግን ባትሰሚኝ ጥሩ። ሚስት ክብር የሌላ ሴት እንድትሆን ብትፈልጋለህ? እኔማ ራሴን አስከብራለሁ። ዛሬ አንዳችንን ትመርጣለህ፣ ወይ እኔን ወይ እናት ኤዱ። አዎ ለምንድን ነው የምትሸሸኝ? ይህ በቂ ርቀት ይመስለኛል። የራሰ ጉዳይ። ሲጀመር እንደዚህ አይነት ቴክስት ለምንድን ነው የላክልኝ? ሁለተኛ ደግሞ ምን ያስቀሃል? የጧቱ ሁኔታች ትዝ ብሎኝ ነው። ፍቅር እኮ ነበር ባንዴ እኮ ነው ቄሪር ያልሹ። እንዳጨርሰው እኔ ሁሌ ፍቅር ነኝ። እሺ፣ ዛሬም ፍቅር ነኝ፣ ነገም ፍቅር ነኝ፣ ከነገ ወዲያም ፍቅር ነኝ። እንደሱ የእኔ ጥያቄ ሴጣኑ ውስጥ ምን ትሰራለች? ሁሌ ስለምታስባት ነው እንዴ? ሰው እንዴት በተኛበት ዝም ብሎ ብቻውን ይስቃል እንዴ? እንዴት አልሳቀ? አንቺን የመሰለች ልጅ አግብቼ እንዴት ነው የማልስቀው? ቆይ የምትስቀው ሰው እያሳቀች ነው ልትይ ነው እንዴ? እና ታዲያ? በይ በይ በይ፣ ትሰሚኛለሽ? ከአሁን በኋላ እጅ ከፍንጅ ካልያሽን በቀር ስለ እሷ እንዳታነሽብኝ። በቃ እንዴ፣ እኔ እኮ ከእሷ ጋር ያለው አንድ ቀን ስቄ አላውቅም። ሁል ጊዜ እንደውም ሳለቅሰን የኖሩት። ኧረ እስቲ ንገረኝ፣ ሌላስ በምን ታስለቅሳለች? አይ አለቀ፣ ይሄ ነው ማለት። ይሄን የመሰለ ጮማ ወሬ እኮ ነግረኝ አታውቅም። በቃ ቀጥልልኝ። አለቀ። ለምንድን ነው ያልቀው? ስላለቀ እንዴ? ቀጥልልኝ እንጂ። እንዴት ነው ወጣ ብለው ቢያወሩ እኮ ክቧን አይፈታተኗትም። ግን ደግሞ ተደብቆ ማዳመጥ በፍጹም አልወድም። ለዛውም የልጄን። በጭራሽ በጭራሽ በጭራሽ። እየጮክ ነው ስልክሽ አንሺዋ። ተረጋጋ። ታዲያ ምን ያስቸኩላል? አነሳዋለሁ። ሄሎ ዘኒ፣ ቀረሽ እንዴ? ምን አልሞላልሽ አለ? በቃሽ፣ ሌላ ቀን ትመጫለሽ። እሺ እሺ። ምን ተኛለህ? እማ እያወራች ያለችው የሰይጣኗን እናት ነው። ለካ ሰይጣኗ ትዝ ያለችኝ ጧት ሲወራ ሰምቼ ነው። አይሽ አንቺ ዘጋሽኝ እኮ። ሰላም ሆናችሁ? ያልተመለሰልኝ ጥያቄ አለ። ቆይ አንቺ ሁሉም ነገር ካልተነገረኝ የምትዩ? አንቺ ትምህርት ቤት የተታሰምሽውን ነግረሽዋል? ምንድን ነው የምታወሪው? እንዴ ለሚሰማሽ ሰው ከእውነት እኮ ነው የሚመስለው። ሶሪ ሶሪ ኤዱ፣ የኔ እኮ በቀልድ ላስደንግጥሽ ብዬ ነው። አንቺ ደግሞ እንደዚህ አይነት ቀልድ አይቀልድም። እሺ ፋሲል ያወራልኝ የባልና ሚስቱ ታሪክ ነው የታወሰኝ። እንዴ እሱ ታሪክ ነው እንደ እኛ ጋር የሚደገመው? ምንድን ነው የተፈጠረው? ልትነግሪኝ ትችያለሽ? የሆነ የዲፓርትመንታችን ተማሪ ካልሳምኩሽ አለኝና። ሳመኝ እንዳትይ። መች አልኩኝ? እንደሱማ ከሆነ መመኘት መብቱ ነው እኮ አልከለክለውም። እሺ ጨርሰናል። እንዴ ምን ነው ፈጠች? ቁጭት ጭት አረችው ነገሩ። ከዛ ቀጥሎ የተፈጠረ ነገር አለ? ይኸውልህ እንግዲህ ማካበል ልጀምር ነው። አላካበድም፣ ንገሪኝ። እኔ ሌሊቱ ሙሉ ስለዚህ ጉዳይ እየተጨቃጨቁ ማደር አልፈልግም። አታስቢ፣ ይሄ ሆነ ብቻ በይኝ። ስሞሻል። ውሸቷን ነው። ሆን ብላ ከኔ ለማምለጥ ነው። ዛሬ ካልነገርሽኝ አንላቀቅ። ሲጀመር አንተ ራሱ ቀለበትን መች አደረግ? ሆን ብለን ያላደረግከው። ትሰምኛለሽ? የኔን ቀለበት መርሳት ምክንያት አታደርጊው። አንቺ የት አለ ያደረግሽው? አይቼቻለሁ። የእኔ ሻወር ቤት ነው ያለው። ስለዚህ ሁለታችንም ተሳስተናል። እሱን ተይው። አሁን ትነግርኛለሽ አትነግርኝም? እሺ ምንም እማትል ከሆነ ነው ምነግር። በማዘር ማለልኝ። እማትሙት ምንም አለልም። ነይ ንገርኝ። አሁን ድምፅሽን ቀስ አድርገሽ ንገርኝ።
ሲጀመር ይሄ እኔ እናንተ ሚስጥር አንዴ እነሱ መስማት አለባቸው። ስራቸው መስሎኝ እኔ እና የአንቺን ታሪክ መቅረጽ። አሁን ንገሪኝ። ይኸውልህ ከንፈሬ ሊስመኝ ታገለኝ፣ ግን ውጪ እኔ ሳመኝ በቃ። በውስጥ እየተናደድክ ነው። ምንድን ነው እሱ? አይ የባልና ሚስት ሚስጥር ነው። ትሰምኛለሽ? ጉንጬን ነው የሳመኛለሽ እንጂ አይመስለኝም። ለሱ ሲሰድ የሆነ ሽርፍ ነገር ማርጎሻል። 45 ዲግሪ አግኝቶሻል። ከንፈሩ ልዘልዝለው እንጂ እኔ ምልሽ፣ ይሄ የሳመሽን ጉንጭሽን ገንጥዬ ልጣለው እንዴ? ራስሽን ጉንጭ ብቻ ነው የሳመኝ፣ ለምን ማሰማው? እሺ ይኸውልሽ፣ ይሄ ነገር እዚህ ጋር መብቃት አለበት። ቀልዴን ነው። እኔም ከዚህ በኋላ የዛችን የሰይጣን ስም ድጋሚ አላነሳም። እውነትህን ነው ማለልኝ? ሊልዬ ትሙት። ስማ፣ እኔ እናንተ ከዚህ በኋላ ጨረስን። እሺ ጨረስን። 80 ልቀዳለሁ፣ 40 ትወስዳለህ፣ 40 እንወስዳለሁ። አይሆንም አይሆንም። 80ውን 100 ምናምን እናደርገዋለን። እማ፣ አረ 80ው! ሰይ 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 ውይ ሰይ